هاي سلام انا استلين እንደምናችሁ ይሄን ቪዲዮ የምትከታተሉ ሁሉ በያላችሁ በሰላምታ ይድረሳችሁ እንደሚታወቀው ከትላንት ወዲያ በዚህ በለንደን ከተማ በጣም አሰቃቂ የሆነ የእሳት አደጋ ደርሷል በጣም ግዙፍ የሆነ ህንጻ ተቃጥሎ በርካታ ሰው ለመሞትና ከመኖሪያው ቦታ ለመፈናቀል መንስኤ ሆኗል ማለት ነው ይሄ እሳት እኔ በዚህ አጋጣሚ አንድ መናገር የምፈልገው ነገር አለ እሱ ምንድነው ባህላችን የኛ ባህል ምን ያህል ዋጋ ያስከፈለን እንደሆነ በዛ ጋጣሚ ልገልጽላችሁ ወዳለሁ ከዚህ በፊት እንደሚታወቀው የምታስተውሱ ሰዎች ኖራላችሁ አንድ ክፍለ ሀገር ያለ ሰው ይመስለኛል በጣም በአካባቢው ታዋቂ የሆነ የእግር ኳስ ተጫዋች ይሞትና በሳት አደጋ እሱም በተሰቡ መስለኛ አብረው የሚያልቁት ይሄን ነገር ህብረተሰቡ ይወያይበታል ፌስቡክ ላይ እና እዛ ፌስቡክ ላይ ገብቼ እንደዛ ነገሮች እንዳይከሰቱ ሰው በተቻለው አቅም ስሞክ አላርም የሚባል መሳሪያ አለ እሱን ብዙ ሙድ አይመስለኝም እና እሱን ገዝታችሁ ብትጠቀሙ የብዙ ሰዎችን ህይወት ያድናል በሚል ኮመንት ሰጣለሁ በዚህ ጊዜ ያው አስቸጋሪ ነው አለማወቅ አለ ብዙ ነገሮች አሉና ከበርካታ ሰው ብዙ ተቃውሞ አይነት ነገር ይደርስብኛል ቢኮዝ እኛ በባህላችን ሁሉ ነገር ከፈጣሪ ጋር ከእግዚአብሔር ጋር የማገናኘት ነገር አለና ቆጣ ነው ምናምን አይነት ነገር ተብሎ ብዙ ሰው ሳይስማማበት ይቀራል እኔም ብዙም በክፋት አልወሰድኩት ቢኮዝ አለማወቅ ነው ብዬ የወሰድኩት ግን አሁን የሚወጡ መረጃዎች እንደሚጠቁሙት አሁን ራሱ ለንደን ውስጥ ለደረሰው ለዚህ በዓለም ታዋቂ ላደረገው ለንደን ምን ሆነች መከራዋ በዛ ለተባለው የእሳት አደጋ መንስኤው እኛው ራሳችን መሆናችንን መረጃዎች እየወጡ ነው እነዚህ መረጃዎች ምንድነው አንድ አበሻ የሚኖርበትን ቤት የስሞክ አላርም ገንጥሎ ጥሎ እሳት በሚነሳበት ወቅት ጎረቤቱ ጋር ሄዶ ካንኳኳ በኋላ ቤቴ እሳት ተነሳ ብሎ ይነግራታል እዚህ ሀገር ተወልዶ ላደገ ሰው አይምሮ በአንድ ነገር ሴት አፕ ሆኗል እሳት ከመነሳቱ በፊት ሁሉም አይምሮ ውስጥ የሚመጣው ስሞክ አላርም መኖር አለበት በቃ አስተዳደጋቸው ነው ምንም ማድረግ አይቻልም እና እንዴት ስሞክ አላርም አልጮህም ብላ ነው እሷ ስትጠይቀው የነበረው ይህን ነገር እኛ በሾች እርስ በርስ እንተዋወቃለን እዚህ ሀገርም ሆነ ሌሎች ባደጉ ሀገራት የምትኖሩ አብዛኞቻችሁ ሰዎች ቡና የተለያዩ ጭሳጭስ ነገር ስለምናጨስ ስሞክ አላርሙን ገንጥለን እንጥላለን ወይንም በፌስታል የመሸፈን አይነት ነገሮች ነው አዝማሚ የምናሳየው ይሄ ምን ያህል ይሄ አላስፈላጊ አመለካከት ምን ያህል ዋጋ እያስከፈለ እንደሆነና እንደውም የሰው ሀገር መተን ሁሉ የሰው ሀገር እንዴት ሜስ እንደምናረክ እንዴት እንደምንጥበጥ ጥሩ ማሳያ ነው አቶ ከበደ የሚባል ሰው የዛን ህንጻ የሚኖርበትን የሱን አፓርትመንት የሚኖርበትን ህንጻ ስሞክ አላርም ገንጥሎ በመጣሉ እንደዚህ አይነት የከፋ አደጋ ደርሷል ስሞክ አላርሙ ቢጮህ ኖሮ ብዙ ሰው ይሰማል የተሻለ ጥንቃቄ ማድረግ ይቻል ነበር የሚል ጋዜጦች እያወጡ ይገኛሉ በአሁን ሰዓትና እባካችሁ ይሄ የመጨረሻ ትምህርት ሊሆነን ይገባል እግዚአብሔር አይምሮ ሰጥቶናል አይምሮ የሰጠን እንድንሰራበት እንድናስተውልበት ከእንስሳት እንድንለይበት ነው እግዚአብሔር አይምሮ እስከሰጠን ድረስ የኛን እንደ ሰው ልጆች የራሳችንን የቤት ስራ መስራት አለብን ብዬ አስባለሁ እና በዚህ አጋጣሚ ካሁን በኋላ በየቤታችሁ ቡና ለማፍላት እጣን ለማጨስ ብላችሁ የሸፈናችሁትን ስሞክ አላርም ካሁን ሰዓት ጀምሮ ላስኪቱንም አንሱ የነቀላችሁም ካላችሁ መልሱ የሚያስከፍላችሁ የራሳችሁን ህይወት የልጆቻችሁን ህይወት የቤተሰቦቻችሁን ህይወትና አጠቃላይ በእናንተ በእኛ ስህተት የሌሎቹን ምንም የማያውቁ የንጹሃን ሰዎችን ህይወት እንደዚህ አድርገን እየበጠበጥን እንገኛለን አንዳንድ አላስፈላጊ ባህል እንደዚህ አይነት ዋጋ እያስከፈለ ይገኛል ማለት ነው እና ይሄን ቪዲዮ እኔ ለመናገር የተገደድኩበት ምክንያት እንዳልኳችሁ በዛ በኳስ ተጫዋች ቤት ውስጥ በደረሰ የእሳት አደጋ እሱና ቤተሰቡ ኢትዮጵያ ውስጥ በአንድ ጊዜ ልቅ ብለው አድገው ልቅ ብለው ሞተው እንደዚህ አይነት ችግር ሲፈጠር መንስኤው ምንድነው መከላከያውስ ምንድነው ብሎ ማንም የመረመረ ሰው የለም የዝገር ቁጣ ነው ብሎ ነው ያለፈው እና
እግዚአብሔር አይምሮ እንደሰጠንም በተመሳሳይ ማስተዋል እንዳለብን ለነግራችሁ ብዬ ነው። እባካችሁ ካሁን ሰዓት ጀምሮ በየቤታችሁ ለመድገም ያህል በየቤታችሁ የሸፈናችሁትን በላስቲክ የሸፈናችሁትን ስሞክ አላርም ንቀሉ ላስቲኩን ንቀሉ ስሞክ አላርሙን ነቅላችሁም ይሆናችሁ ካላችሁ ወደ ቦታው መልሱ ወይንም በአካባቢያችሁ ለሚገኙ ለዚህ በሳት ጉዳይ ለሚሰሩ ካውንስሎች አሳውቁና ሌላ እንዲቀየርላችሁ አድርጉ ነው ማለት ይሄ ነው መልእክቴ መልካም ቀን